ሰላም ጤና ይስጥልኝ የኢትዮኢንፎ ሚዲያ ተከታታዮች እንዴት አላችሁ ሰላምታችን በያላችሁበት ይድረሳችሁ በኢትዮጵያ አየር መንገድ ባለፈው በተከሰከሰው አየር መንገድ ET302 የመጨረሻ 6ቱ ደቂቃዎች ንግግር ይፋ ሆኗል እነንም ይፋ የተደረገውን የ6 ደቂቃ ንግግሮችና የሆነውን ነገር ለእናንተ ይዘነላችሁ ነው የቀረብነው እርግጥ የሚያሳዝን ነገር ቢሆንም ፓይለቶቹ ግን ያሳዩትን ጀግንነትና ከአቀማቸው የሚፈቅደውን ሁሉ ማረጋቸውን የሚያረጋግጥ ነገር ስለሆነም እንግዲህ ለትውልድ ሊተላለፍ የሚችል ነገር በመሆኑ እንዘገበው ወደናል የአባቱንም ቤተሰቦቹ የፓይለቶቹን ቤተሰቦች አባቶቻቸውን ሊያቆራ ነገር ነው አገርንም እንደ ሀገር ያቆራም ነገር ነውና እሁድ ጠዋት መጋቢት 1/2011 ዓመተ ምህረት የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 አውሮፕላን በረራ ቁጥር ET302 አየር መንገድ የአየር መንገዱን 8 ሰራተኞች ጨምሮ 157 መንገደኞችን በመያዝ ወደ ታቀደለት ናይሮቢ ኬንያ ለመብረር እየተዘጋጀ ነው ጠዋት ልክ በኢትዮጵያ ሰዓት አቆጣጠር 2 ሰዓት ከ37 ደቂቃ 34 ሰከንድ ላይ የአየር ትራፊክ ተቆጣጣሪዎች አውሮፕላኑ በረራውን እንዲያደርግና 119.7 ሄርዝ ላይ በራዳር አማካኝነት ግንኙነት እንዲፈጸም ፈቃድ ሰጥተው አውሮፕላኑ ለመነሳት ዝግጅቱን ጀመረ የአየር ትራፊክ ተቆጣጣሪዎች አንድ አውሮፕላን እንዲነሳ ፈቃድ ወይ ደግሞ በእንግሊዝኛው ቴክ ኦፍ ክሊራንስ ከመስጠታቸው በፊት የተለያዩ ቅድመ ሁኔታዎች መሟላታቸውን ያረጋግጣሉ እነዚህም መካከል በተመሳሳይ ሰዓት የሚነሱና የሚያርፉ አውሮፕላኖች አለመኖራቸውን ለመንገደኞች የሚደረጉ የበረራ ላይ ደህንነት ገለጻዎች መጠናቀቃቸውን እና የመሳሰሉትን ያጠቃልላል ከዚያም አውሮፕላኑ እንደርድሮ ወደሚነሳበት የመንደርደሪያ ጥርጊያ ወይም ራንዌይ 07R ወይም 07 ቀኝ እንደማለት ነው 07 ራይት መጠጋት ጀመረ ማብራሪያውን የሰጠው አብራሪ እንደሚለው ከሆነ አውሮፕላን ተንደርድሮ የሚነሳበት መንገድ ወይም ራንዌይ ዲያሚዮን የሚያገኘው በአቅጣጫ መጠቆሚያ መሰረት ነው አብራሪው ጨምሮም እንዳብራራው የኢትዮጵያ አየር መንገድ የበረራ ቁጥሮችም አውሮፕላኑ ወዴት እንደሚበሩ ይጠቁማሉ። ጠዋት 2 ሰዓት ከ37 ደቂቃ ከ34 ሰከንድ ላይ የአውሮፕላኑ ዋና አብራሪ አውሮፕላኑን እያበረረ እንደሆነ ገልጿል። 2 ሰዓት 38 ደቂቃ 44 ሰከንድ ላይ አውሮፕላኑ ከተነሳ በኋላ ወዲያውኑ ማለትም አውሮፕላኑ ለመነሳት መንቀሳቀስ ከጀመረበት ከ1 ደቂቃ ከ10 ሰከንድ በኋላ የአውሮፕላኑ በግራና በቀኝ ክንፍ በአንግል ኦፍ አታክ ሴንሰር ተመዘገበው መረጃ ከተገቢው ውጪ መሆኑን ያሳያል። 2 ሰዓት ከ38 ደቂቃ 46 ሰከንድ ላይ ረዳት አብራሪው ማስተር ኮሽን አንታይ አይስ ማስጠንቀቂያ መምጣቱን ለዋና አብራሪው ሲናገር ይሰማል። ማስተር ኮሽን በአውሮፕላኑ ስርዓት ላይ አንዳንድ ችግሮች ሲያጋጥም አብራሪዎች የሚጠቁም ስርዓት ሲሆን በዚህ ሰዓት የደረሳቸው ማስተር ኮሽን አንታይ አይስ ማስጠንቀቂያ የአውሮፕላኑን አካል ከከፍተኛ ቅዝቃዜ የሚጠብቀው አካል ችግር እንዳጋጠመው እንደሆነ አብራሪው ያስረዳል። 2 ሰዓት ከ38 ደቂቃ 58 ሰከንድ ላይ ዋና አብራሪው ኮማንድ በማለት አውሮፕላኑን አውቶፓይለት ስርዓት ላይ ለማድረግ ቢጥርም አውሮፕላኑ አውቶፓይለት ላይ እንዳልሆነ የሚያስጠነቅቅ መልእክት መጣ። አውቶፓይለት ማለት አውሮፕላኑ በተወሰነለት አቅጣጫ በራሱ ስርዓት እንዲበር የሚያደርግ ዘዴ ነው። ከሁለት ሰከንድ በኋላ ማለትም 2 ሰዓት ከ39 ደቂቃ ከ00 ሰከንድ ላይ ዋና አብራሪው በድጋሚ ኮማንድ በማለት አውሮፕላኑን አውቶፓይለት ስርዓት ላይ ለማድረግ ቢሞክርም ከአንድ ሰከንድ በኋላ አውሮፕላኑ አውቶፓይለት ላይ እንዳልሆነ የሚያስጠነቅቅ መልእክት አውሮፕላኑ መጣ። 2 ሰዓት ከ39 ደቂቃ ከ06 ሰከንድ ላይ በዋና አብራሪው ትእዛዝ ረዳት አብራሪው ከአየር ትራፊክ ተቆጣጣሪዎች ጋር ግንኙነት አደረገ። ረዳት አብራሪው ካላ 2A ዲፓርቸር ክሮሲንግ 8400 ፊት ኤንድ ክላይምቢንግ ኤፍኤል
320 በማለት ሪፖርት አደረገ። አብራሪው ይሄን ሲል ካላቱ ኤ ማለት አዲስ አበባ ወደ ናይሮቢ የሚወስደው የተወሰነ የበረራ አቅጣጫ ሲሆን 8400 ጫማ ከፍታ ያቋረጡ እንደሆነና 32000 ጫማ ከፍታ ይዘው እንደሚበሩ ነው ረዳት አብራሪው ሪፖርት ያደረገው። 2 ሰዓት ከ39 ደቂቃ ከ45 ሰከንድ ላይ ዋና አብራሪው ክላፕስ አፕ በማለት ለረዳት አብራሪው ትእዛዝ ሰጠ። ረዳት አብራሪው ትእዛዙን ተቀበለ። ክላፕስ አውሮፕላኑ አካል ሲሆን አውሮፕላኑ ከመሬት ለመነሳት በሚያደርገው ጥረት በቂ ፍጥነት እንዲያገኝ የሚያስችሉ ናቸው። 2 ሰዓት ከ39 ደቂቃ ከ50 ሰከንድ አውሮፕላኑ የበረራውን አቅጣጫ ከ072 ወደ 197 ዲግሪ መቀየር ጀመረ። በተመሳሳይ ሰዓት ዋና አብራሪው በተፈቀደው የበረራ አቅጣጫ ላይ እንዲቆይ ትእዛዝ ሰጠ። 2 ሰዓት 39 ደቂቃ ከ55 ሰከንድ አውሮፕላኑ ከአውቶ ፓይለት ተላቀቀ፣ ዲስኢንጌጅ አደረገ። ከ2 ሰከንድ በኋላም ረዳት አብራሪው በዋና አብራሪው ጥያቄ መሰረት ለአየር ትራፊክ ተቆጣጣሪዎች አውሮፕላኑን የመቆጣጠር ችግር እንዳጋጠመው አሳወቀ። 2 ሰዓት 40 ደቂቃ ከ03 ሰከንድ ግራውንድ ፕሮክሲሚቲ ዋርኒንግ ሲስተም የተባለው የአውሮፕላኑ ሲስተም ስርዓት ቁልቁል አትምዘግዘግ ዶንት ሲንክ የሚል ማስጠንቀቂያ ሰጠ። ይህ ሲስተም አውሮፕላኑ ወደሚበርበት አቅጣጫ ከመሬት ወይም ከግዑዝ ነገር ጋር የመጋጨት አደጋ እንደተደቀነበት ለማሳወቅ ለአብራሪዎች መልእክት ለመስጠት የተቀረጸ ነው። 2 ሰዓት 40 ደቂቃ ከ03 ሰከንድ እስከ 2 ሰዓት 40 ደቂቃ ከ31 ሰከንድ ድረስ ባሉት 28 ሰከንዶች ውስጥ 3 የግራውንድ ፕሮክሲሚቲ ዋርኒንግ ሲስተም ዶንት ሲንክ ማስጠንቀቂያዎች ተመዝግበዋል። 2 ሰዓት 40 ደቂቃ ከ27 ሰከንድ ላይ ዋና አብራሪው የአውሮፕላኑን አፍንጫ በአንድ ላይ ከፍ እንዲያደርጉ ረዳት አብራሪውን ጠየቀ። 2 ሰዓት 40 ደቂቃ ከ44 ሰከንድ ላይ ዋና አብራሪው 3 ጊዜ ፑል አፕ አለ። ረዳት አብራሪውም እንደተባለው አደረገ። ከ6 ሰከንድ በኋላ ረዳት አብራሪው በዋና አብራሪው ጥያቄ መሰረት አየር ትራፊክ ተቆጣጣሪዎች ጋር ግንኙነት በማድረግ 14000 ጫማ ላይ መቆየት እንደሚሹና በረራው የመቆጣጠር ችግር እንዳጋጠማቸው አሳወቀ። ለሳ 41 ደቂቃ ከ30 ሰከንድ ላይ አሁንም በድጋሚ ዋና አብራሪው ረዳት አብራሪውን አውሮፕላኑን አብሮት ከፍ እንዲያደርግ ጠየቀ። ሁም እንደተባለው አደረገ። ለሰዓት ከ42 ደቂቃ ከ10 ሰከንድ ላይ ዋና አብራሪው ረዳት አብራሪውን ከአየር ትራፊክ ተቆጣጣሪዎች ጋር ግንኙነት እንዲያደርግና መመለስ እንደሚፈልጉ እንዲያሳውቅ ነው። ረዳት አብራሪውም እንደተባለው አደረገ። የአየር ትራፊክ ተቆጣጣሪዎቹም ፈቃድ ሰጡ። በሰዓት ከ42 ደቂቃ 30 ሰከንድ ላይ የአየር ትራፊክ መቆጣጠሪያው ET302 ወደ ቀኝ ዞሮ 260 ዲግሪ እንዲይዝ ትእዛዝ ተሰጠው። ረዳት አብራሪውም ትእዛዙን ተቀበለ። 2 ሰዓት ከ43 ደቂቃ ከ04 ሰከንድ ላይ ዋና አብራሪው ረዳቱን አሁንም በድጋሚ አውሮፕላኑን አብሮት ከፍ እንዲያደርግ ጠየቀው። ዋና አብራሪው መልሶ አውሮፕላኑን በበቂ ሁኔታ ከፍ አለማለቱን ተናገረ። አውሮፕላኑ አፍንጫውን እስከ 40 ዲግሪ ድረስ ደፈቀ። ስለ ክስተቱ የአደጋውን የመጀመሪያ ሪፖርት መሰረት አድርገው ማብራሪያ ለቢቢሲ የሰጡት አብራሪ እንደሚሉት ሆነ እንደየአውሮፕላኖቹ የሚለያይ ቢሆንም አንድ አውሮፕላን ለማረፍ ቀረብ 3 ዲግሪ ያክል ብቻ ነው የፊተኛ አካሉ ዝቅ። 2 ሰዓት ከ43 ደቂቃ ከ43 ሰከንድ ላይ ቀረጻው ቆመ። የአውሮፕላኑን መከስከስ የአየር ትራፊክ ተቆጣጣሪዎች አውሮፕላን አደጋ መርማሪ ቢሮ አስታወቁ። ከደቂቃዎች በኋላ የET302 መከስከስ ዜና ተሰማ። መጀመሪያ ደረጃ ሪፖርቱ አብራሪዎቹ በቦይንግ እና በአሜሪካ ትራንስፖርት ባለስልጣን ዘንድ ተቀባይነት ያለውን የደህንነት ቅደም ተከተል ተግባራዊ በማድረግ በበረራው ላይ ያጋጠማቸውን አስቸጋሪ ሁኔታ በቁጥጥር ስር ለማድረግ ጥረት ማድረጋቸውን በግልጽ አስመልክቷል። አብራሪዎቹ ለገቢውን እርምጃ ቢወስዱም ያጋጠማቸውን ያልተቋረጠ የአውሮፕላኑ አፍንጫውን የመድፈቅ ችግር መቆጣጠር ተስኗቸው። የኢትዮጵያ አየር መንገድ ዋና አስፈጻሚ የሆኑት አቶ ተወልደ ገብረ ማርያምም የመጀመሪያ ደረጃ ሪፖርቱ ጋር በተያያዘ ፓይለቶቹ እጅግ በጣም አስቸጋሪ በሆነ ሁኔታ ውስጥ ሆነው የሚጠበቅባቸውን ተገቢ እርምጃ በመውሰዳቸው ያላቸውን ከፍ ያለ ሙያዊ ብቃት በማስመስከራቸውም አየር መንገዱን የሚኮራባቸው ተናግረዋል።
የዋና ካፒቴን ያሬድ ጌታቸው አባተም ከቢቢሲ ጋር በነበራቸው ቆይታ ልጃቸው ከባልደረባው ጋር ሆኖ አውሮፕላኑን ለመቆጣጠር የተቻለውን ሁሉ በማድረጉ ጀግና መሆኑን በሐዘን ተጠረሰም ተናግሯል። ልብሳቸውን በሰማይ ያኖሩ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።